ሰላም ጤና ይስጥልን እንደምናላችሁ ውድ የኢትዮ ፊዚክስ ቻናል ቤተሰቦች በዛሬ ቪዲዮ ይዤላችሁ የመጣሁት የግሬድ 9 ዩኒት 3 ፓርት 2 ይሆናል ማቀርብላችሁ። ከዚህ ቀደም በነበረው ቪዲዮ ላይ ስለ ኒውተንስ ሎስ ኦፍ ሞሽን ስለ ኒውተን ፈርስት ሎው ኦፍ ሞሽን አውርተናል፣ ሎው ኦፍ ኢነርሺያን አውርተናል፣ ስለ ፎርስ አውርተናል፣ ኢፌክት ኦፍ ፎርስ አውርተናል፣ ሁክስ ሎን በደንብ አብራርተን አይተናል። እንዲሁም የተለያዩ ኤግዛምፕሎችን አሳይቻችኋለሁ። ስለ ስፕሪንግ ኮንስታንት ምንነት በደንብ አውርተናል። በዛሬ ቪዲዮ ላይ ይዤላችሁ የመጣሁት ኒውተን ሰከንድ ሎው ኦፍ ሞሽን ወይም ሎው ኦፍ አክሰለሬሽን እና እንዲሁም የተለያየ ስለ ዌይት እንዲሁም የተለያዩ ኤግዛምፕሎችን በጋራ እንሰራለን። መጨረሻ ላይ ደግሞ እንደተለመደው ጥያቄዎችን አስቀምጥላችኋለሁ እናንተ የምትሞክሩት። ስለዚህ እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ። ቪዲዮን ወደ ሌሰኑን ከመጀመሪያ በፊት ለቻናሉ አዲስ የሆናችሁ ቻናሉን ሰብስክራይብ እንዲሁም የደውል ምልክቱን መጫናችሁን በተጨማሪ ለጓደኞቻችሁ ሼር ማድረግን እንዳትረሱ። ወደ ሌሰኑ እናመራለን። ኦኬ ኒውተን ሰከንድ ሎው ኦፍ ሞሽን ወይም ሎው ኦፍ አክሰለሬሽን ብለን የምንጠራው ምን እንደሆነ እናውራ። So this law states that the acceleration of a body is directly proportional to the net force acting on a body and it is inversely proportional to the mass of the body ነው የሚለው። ምንድነው ይሄ ባጭሩ የሚለው? acceleration it is directly proportional with force and acceleration is inversely proportional with mass ነው ብሎ የሚላል። እቺ ሳይን ፕሮፖርሽናሊቲ ሳይን ብለን እንላታለን። እቺ ፕሮፖርሽናሊቲ ሳይን ነው የምታሳየን። እንደዚህ ካስቀመጥኩኝ ዳይሬክትሊ ፕሮፖርሽናል ማለት ነው። which means ፎርስ ሲጨምር አክሰለሬሽን ምን ይላል? ይጨምራል። ፎርስ ሲቀንስ አክሰለሬሽን እንደሚቀንስ ነው የሚገልጽልን። ዳይሬክትሊ ስንል አንዱ ሲጨምር ሌላኛው ይጨምራል፣ አንዱ ሲቀንስ ሌላኛው የሚቀንስ ከሆነ ይሄ ፕሮፖርሽናሊቲ ዳይሬክትሊ ፕሮፖርሽናል ብለን እንጠራዋለን። እዚህ ጋር ደግሞ ዋን ኦቨር ብዬ ጻፉኝ ማለት ኢንቨርስሊ ፕሮፖርሽናል ነው። ይሄ ማለት ምን ማለት ነው? ማስ ሲጨምር አክሰለሬሽን ይቀንሳል፣ ማስ ሲቀንስ አክሰለሬሽን ይጨምራል። ይሄ ሎ ምን ተብሎ ይጠራል? ሎ ኦፍ አክሰለሬሽን because it talks about acceleration ስለሚያወራ። ስለዚህ ከፎርስ ጋር ዳይሬክትሊ ፕሮፖርሽናል ነው፣ ነገር ግን ከማስ ጋር ኢንቨርስሊ ፕሮፖርሽናል ነው እንዳትረሱ። ይሄን እስቲ ፕራክቲካሊ ላሳያችሁ። ለምሳሌ እንዴት እንደሆነ ለማስረዳት ልሞክር ኳሶችን በመጠቀም። ለምሳሌ ሁለት የተለያዩ ኳሶች እንውሰድ። አንድ በጣም ትንሽ ኦኬ ፈርስት ኦፍ ኦል የመጀመሪያው ሁለቱም አይደንቲካል ቦሎችን እንውሰድ፣ ተመሳሳይ ማስ ያላቸው። የዚህ ማስ m1 እንበለው፣ የዚህ ማስ m2 እንበለው። ሁለቱም ተመሳሳይ ናቸው። 2 ኪሎ ግራም ክብደት አላቸው ብላችሁ አስቡ። በጣም ተለቅ አድርገን ነው። then እዚህኛው ላይ 2 ኒውተን ፎርስ ኤግዘርት አደረጋችሁ፣ እዚህኛው ላይ ደግሞ 5 ኒውተን ፎርስ ኤግዘርት አደረጋችሁ። ስለዚህ ሁለቱን ስትመቷቸው በሆነ ፍጥነት መጓዝ ይጀምራሉ። ሞር ስፒድ አፕ የሚያደርገው ወይ ሞር ስፒዱ የሚጨምረው ክሊርሊ የትኛው ነው? በ5 ኒውተን የተመታው ነው። በከፍተኛ ፎርስ የመታችሁት ሞር ስፒድ አፕ ያደርጋል፣ ሞር አክሰለሬት ያደርጋል። ምን ነው? ለዛ ነው ፎርስ ሲጨምር አክሰለሬሽን ምን ይላል? ይጨምራል። ትንሽ ፎርስ ኤግዘርት ያደርግንበት ደግሞ አክሰለሬሽኑ በዛው ልክ ምን ይላል? ይቀንሳል። ስለዚህ አክሰለሬሽን እና ፎርስ ዳይሬክትሊ ፕሮፖርሽናል ምንለው ከዚህ አኳያ ነው ማለት ነው። እንዲሁም በተጨማሪ ደግሞ እስቲ ከማስ ጋር ያለውን ሪሌሽን ደግሞ እንየው። ይሄን ለማሳየት ደግሞ ሁለት የተለያዩ ማሶችን ነው የምንወስደው፣ አንድ ትንሽ አንድ ትልቅ። የዚህ ማስ ለምሳሌ 1 ኪሎ ግራም ነው እንበል፣ የዚህኛው ደግሞ 2 ኪሎ ግራም ነው ብላችሁ ሰሩ። ይሄኛውንም ሁለቱንም በ3 ኒውተን መታችኋቸው፣ በ3 ኒውተን ፎርስ 3 ኒውተን ፎርስ ኤግዘርት አደረግን ብለን እንበል። በ3 ኒውተን ይሄኛውን መታችሁ፣ ትንሽዬውን ማስ ትልቁንም በ3 ኒውተን የመታችሁት። ክሊርሊ ከሁለቱ አሁን በጣም ስፒድ አፕ የሚያደርገው ትንሽ የሆነው ኦብጀክት በደንብ ይፈጥናል። ምክንያቱም ሁለቱም ላይ ተመሳሳይ ፎርስ ነው ኤግዘርት ያደረጋችሁት። ትንሽ የሆነችዋ ሞር ስፒድ አፕ ታደርጋለች። ይሄ ማለት ምን ማለት ነው? ማስ ሲቀንስ ሞር ይፈጥናል፣ ሞር አክሰለሬት ያደርጋል። ማስ ሲጨምር ግን አክሰለሬሽኑ ምን ይላል? ይቀንሳል። ይሄው ትልቅ ማስ ሲሆን ስፒዱ ይቀንሳል፣ ሞር ስፒድ አፕ አያደርግም፣ ሞር አክሰለሬት አያደርግም። ከማሱ ሲያንስ ግን አክሰለሬሽኑ ይጨምራል። ይሄ ማለት ማስና አክሰለሬሽን ኢንቨርስሊ ፕሮፖርሽናል ናቸው። አንዱ ሲጨምር ሌላኛው ይቀንሳል ማለት ነው። ይሄን ይመስላል። ይሄ ነው ኒውተን ሰከንድ ሎው ኦፍ ሞሽን ብለን የምንለው። ሁለቱን አንድ ላይ ኮምባይን ብታደርጓቸው ምን ይሰጣችኋል? አክሰለሬሽን ኢኳልስ ቱ ፎርስ ኦቨር ማስ ይመጣልናል ማለት ነው። ይህ የሚያሳየን አክሰለሬሽን ከፎርስ ጋር ዳይሬክትሊ ፕሮፖርሽናል፣ አክሰለሬሽን ከማስ ጋር ኢንቨርስሊ ፕሮፖርሽናል መሆኑን ነው። then ኦቨር ዋን አድርገን ክሪስ ክሮስ ብናደርግ ምን ይሰጠኛል? ፎርስ ኢኳልስ ቱ ማስ ታይምስ acceleration. So Newton's second law of motion, it describes the net force act on a body
is the same as mass times acceleration እንደሆነ ይገልጽልናል። so ይሄ ነው ፎርስን ካልኩሌት የምናደርግበት ፎርሙላ። ይሄን ፎርሙላ ያገኘነው ከኒውተን ሰከንድ ሎው ኦፍ ሞሽን ይሆናል ማለት ነው። so እዚህ ጋር የፎርስ ዩኒት እንዴት ነው የምናገኘው? የማስ ዩኒት ኪሎግራም ነው። የአክሰለሬሽን ዩኒት ሜትር ፐር ሰከንድ ስኩዌር ነው። so the unit of force will be kilogram meter per second square. This is known as Newton ብለን እንጠራዋለን። It's named after Isaac Newton. ከአይዛክ ኒውተን ተነስቶ የተወሰደ ስያሜ ነው። ስለዚህ ኪሎግራም ሜትር ፐር ሰከንድ ስኩዌር ማለት ኒውተን ነው። so 1 ኒውተን ማለት 1 ኪሎግራም ሜትር ፐር ሰከንድ ስኩዌር። so አንድ ኦብጀክት ላይ አንድ ኒውተን ፎርስ ኤግዘርት አደረግን ማለት 1 ኪሎግራም የሆነ ኦብጀክት በ1 ሜትር ፐር ሰከንድ ስኩዌር አክሰለሬት ማድረግ ቻለ ማለት ነው። so ኒውተን እና ኪሎግራም ሜትር ፐር ሰከንድ ስኩዌር they are the same. so እንደምታዩት ፎርስ ከአንድ ማስ ከአንድ ሌንግዝ እና ከሁለት ታይም ድራይቭ ተደርጓል። እሺ እዚህ ጋር የተለያዩ ኤግዛምፕሎች አሉ ኒውተን ሰከንድ ሎው ኦፍ ሞሽንን በተመለከተ እስቲ በጋራ እናያቸው። የመጀመሪያው ኤግዛምፕል ምንድነው የሚለው a 500 gram body changes its velocity from 30 meters per second to 50 meters per second in 4 seconds. What's the unbalanced force acting on it ነው የሚለው። so obviously ይሄ ኦብጀክት ቬሎሲቲ ከ30 ወደ 50 ተቀየረ ማለት ኒውተን ፈርስት ሎው ኦፍ ሞሽን ላይ ኢፌክት ኦፍ ፎርስ እናወራ ምን ብለናል? ፎርስ ቬሎሲቲን ይቀይራል። ስለዚህ የሆነ አንባላንስ ፎርስ ኤግዘርት ተደርጎበታል። ያ ፎርስን ነው የጠየቀን ይሄ ጥያቄ። so ይሄ የተሰጠንን እናውጣ። ማስ ተሰጥቷቸዋል። ማስ 500 ግራም ነው። ይሄ ወደ ኪሎግራም ሲቀየር በአንድ ሺህ ታካፍሉታላችሁ። በአንድ ሺህ ታካፍሉት 0.5 ኪሎግራም ይሆንላችኋል። ይሄ በኪሎግራም ነው። then ሌላ ደግሞ ኢኒሻል ቬሎሲቲ ያለን ኢኒሻል ቬሎሲቲ vi ወይም u ማለት ትችላላችሁ። it is given by 30 meter per second. This is initial velocity. and final velocity ተሰጥቶናል vf ወይም v ማለት ምንለው ነው that is 50 meter per second. ሌላኛው ደግሞ ታይም ተሰጥቶናል። ታይም የተሰጠን within 4 seconds ነው የሚለው። so required was the unbalanced force exerted on a body ነው። so unbalanced force ፎርሱ እንዴት ነው የምንፈልገው? mass times acceleration ነው። so አሁን acceleration ስላልተሰጠኝ በአክሰለሬሽን ቦታ ማን መተካት እችላለሁ? v final minus v initial over time u minus v minus u ማለት እንችላለን በቀላሉ። so አሁን እነዚህን ስለምናቅ መተካት ነው። ማስ 0.5 ኪሎ ግራም አለኝ። then final velocity 50 ነው። 50 ሜትር ፐር ሰከንድ ሲቀነስ 30 ሜትር ፐር ሰከንድ ሲካፈል ለ4 ሰከንድ ነው የሚሆነው። so ይሄን ስናቃልለው 0.5 ኪሎ ግራም ሲባዛ 50 ሲቀነስ 30 20 ሲካፈል ለ5 20 ለ5 ስንት ይሆን? 24 5 ሜትር ፐር ሰከንድ ስኩዌር ይሆንላችኋል። ይሄ ማለት ደግሞ 2.5 ኒውተን ይሆናል። so this is the force exerted on this body እንደዚህ ይሆንልናል ማለት ነው። እሺ ሁለተኛው ኤግዛምፕል ምን ይላል? by what factor does the acceleration of a moving body changes if the force applied to it is doubled and the mass is halved ነው የሚለው። አንድ ኦብጀክት ማለት ላይክ ኦብጀክቱ ላይ ኤግዘርት የሚደረግ ፎርስ ደብልድ ቢሆን ማሱ ደግሞ ሃፍድ ቢሆን ፎርሱ አክሰለሬሽን በምን ያህል ተለውጧል ነው ጥያቄው። ስለዚህ ይሄን ሶልቭ ለማድረግ ሁለት ፎርሶችና ሁለት ማሶች ሁለት አክሰለሬሽኖችን ማሰብ ነው። ስለዚህ እንዴት ነው አድርገን በቀላሉ የምንሰራው? የመጀመሪያው ፎርስ F1 እንበለው። ለምሳሌ F1 ምንለው ምን ማለት ነው? M1 ታይምስ A1 ይሆንልን። ይሄ F1አችን ነው። then ከዚህ ላይ ማንን እናውጣ? A1ን እናውጣ። A1ን ለማውጣት ኦቨር M1 ኦቨር M1 ማለት ነው። ስለዚህ ይሄ በዚህ ስለሚጣፋ ምን ይቀረኛል? A1 equals to F1 over M1 ይሆንልናል። let's say this is equation 1 ብለን እንበል። so A1 ማለት F1 over M1። አሁን የፈለግነው እኛ ምን ይላል? ሌላ ተጨማሪ የተሰጠን ነገር ምን ይላል? F1 ማለት I mean the force is doubled yeah the force is doubled ማለት F2 ሁለተኛው ፎርስ F2 እንበለው። ሁለተኛው ፎርስ ከመጀመሪያው ፎርስ ስንት እጥፍ ጨምሯል? twice ሆኗል። doubled ሆኗል ማለት በሁለት እጥፍ ጨምሯል ነው የሚለው። ይሄ አንደኛው የምናውቀው ነገር ነው። ሁለተኛው የተሰጠን ነገር ደግሞ ምንድነው? ማስቱ ደግሞ ምን ሆኗል? ከመጀመሪያው ማስ it becomes halved ማለት 1/2 ሆኗል ማለት ነው። ቀንሷል ነው። ይሄን የተሰጠን ሪሌሽን እነዚህ ነገሮች ተሰጥተውናል። so የተፈለገው A2 በምን ያህል ፋክተር ተቀይሯል ነው which means A2 ከA1 ጋር ያለው ሪሌሽን በምን ያህል ነው የሚለው ነው የተጠየቃችሁት። ይሄን ነው መግለጽ ያለብን። so በምን ያህል ፋክተር ተቀይሯል ሲባል A2 ከA1 በምን ያህል ለውጥ አለው?
ላይክ እዚህ ጋር ፎርሶችን እዚህ ጋር ማሱን እንደገለጽኩት አክሰለሬሽኑን በምን ያህል እንደተለወጠ ግለጹት ነው ጥያቄው። ሶ ይሄን ለመግለጽ F2ን ዲስክራይብ እናድርግ እንደዚህ። F2 ማለት ደግሞ በኒውተን ሰከንድ ሎው ኦፍ ሞሽን m2 ታይምስ a2 ነው። ሶ አሁን የምፈልገው a2 ነው። a2 ለማውጣት ምን አደርጋለሁ? ኦቨር m2 እናደርጋለን። m2 በm2 ስለሚጣፋ ምን ይቀረኛል? a2 ይቀረኛል። a2 ማለት f2 ኦቨር m2 ይሆንልናል። ነገር ግን እዚህ ጋር ምን ብለናል? f2 ማለት twice of f1 ነው ብለናል። m2 ደግሞ ማለት ምንድነው ብለናል? half of m1 ነው ብለናል። እንደዚህ ይሆናል። ሶ ይሄ ማለት እቺ 1/2 ከላይ 2 አለኝ ከታች 1/2 አለኝ። በማቴማቲክስ ሩል ደግሞ ይሄ ኦቨር 1 ተብሎ ሊጻፍ ይችላል። ፍራክሽን ከፍራክሽን ጋር ሲካፈል ምንድነው የሚሆነው? 2/1 ላይኛው እንዳለ ይቆየኝና ማካፈሉ ወደ ማባዛት ይቀየራል። then ይሄኛው ይገለበጣል። ምን ይሆናል? 2/1 ይሆናል ሪሲፕሮካል። ስለዚህ 2 times 2 4/1 ይሆናል። ስለዚህ ይሄ ቁጥሩን ወደ ላይ አውጥታችሁ ስትገለብጡት 4 ይሆንላችኋል ማለት ነው። ይገለበጥና ቱን ያባዟል። አያጠፋውም፣ ያባዟል በማቴማቲክስ ሩል። ስለዚህ ምን ይሆንልናል? f1 ኦቨር m1 ይሆንላችኋል ማለት ነው። ሶ እዚህ ጋር ይሄ መጥቶልናል። a2 ማለት እንደዚህ ነው አለን። ስለዚህ a2 ማለት እንደዚህ ነው አለን ማለት ነው። በዚች ቦታ ላይ ደግሞ ማንን መተካት እችላለሁ? ኢኩዌሽን 1 እዚህ ጋር ኢኩዌሽን 1 ላይ f1 ኦቨር m1 ማን ነው ብያለሁ? a1 ነው ብያለሁ። ስለዚህ a2 ማለት ምን ይሆንልኛል ማለት ነው? a2 4 times a1 ሆነልን ማለት ነው። so this is our final answer እንደዚህ ይሆንልናል። በቀላሉ ምንድነው ያደረኩት? እያንዳንዱ ሁለቱን ፎርሶች ገለጽኩኝ። f1 ማለት m1 a1 ነው፣ f2 ማለት m2 a2 ነው። ሶ ከሁለቱ ፎርሙላ ላይ አክሰለሬሽንን ድራይቭ አደረኩ። a1 አወጣው፣ እዚህ ጋር a2 አወጣው። then እዚህ ጋር ፎርሶቹ ያላቸው ሪሌሽን ፎርሱና ማሱ ያለው ሪሌሽን ተገልጾላቸዋል። then ሁለተኛው ኢኩዌሽን ላይ ወይም a2 ላይ እነዚህን ሪሌሽኖች ሰብስቲቲዩት አደረጉ። ሰብስቲቲዩት አድርጌ a1ን ነው ለመፈለግ የሞከርኩት። a1ን which means f1 over m1ን አገኘው። ሶ በዛ ቦታ ላይ a1 ተካው። a2 ማለት 4 እጥፍ እንደሆነ ያሳየኛል። ሶ ይሄ ምን ያስረዳናል? ፎርሱ 2 እጥፍ መጨመሩ አክሰለሬሽኑ 2 እጥፍ እንዲጨምር ያደርጋል። ፎርስ ማሱ በhalf መቀነሱ ደግሞ አክሰለሬሽኑ በ4 እጥፍ በ2 እጥፍ እንዲጨምር ያደርጋል። because here we said that acceleration and mass are inversely proportional እንዳትረሱ። እዚህ ጋር ይሄ ማለት ምን ማለት መሰላችሁ? ፎርስ twice ቢጨምር አክሰለሬሽንም twice ነው የሚጨምረው እንዳትረሱ። ፎርስ 4 ታይምስ ቢጨምር አክሰለሬሽን 4 ታይምስ ይጨምራል። ይሄ በግማሽ ቢቀንስ ይሄኛው በግማሽ ይቀንሳል። ይሄ ሪሌሽን ዳይሬክትሊ ፕሮፖርሽናል ብለን እንለዋለን። ከማስ ጋር ደግሞ ኢንቨርስሊ ፕሮፖርሽናል ነው። ይሄ ማለት ምን ማለት ነው? ማስ በ2 እጥፍ ቢጨምር አክሰለሬሽን በዚህ ሪሲፕሮካል ነው የሚሆነው፣ በ1/2 ይጨምራል which means በግማሽ ይቀንሳል ማለት ነው። ይሄኛው በ1/2 ቢቀንስ ይሄ በሪቨርስ ይገለበጣል። ይሄ twice ይጨምራል እንደማለት ነው እንዳትረሱ። 1/4 ቀነሰ ቢባል ይሄኛው አክሰለሬሽኑ 4 ታይምስ ይጨምራል since they are inversely proportional። ይሄ በቀነሰበት ልክ ይሄኛው ይጨምራል። አንዱ ሲቀንስ ሌላኛው ይጨምራል። ይሄ inversely proportional ብለን እንለዋለን። አስተውሉ። እዚህ ጋር ደግሞ ሶስተኛ ኤግዛምፕል አለ። Two forces F1 is 6 Newton and F2 is 8 newtons are acting perpendicular to 20 kg body. What is the magnitude of the acceleration? ጥያቄው magnitude of acceleration ነው። ሶ የተሰጠን ጊቨናችን ምንድነው? ፎርስ 1 አለኝ 6 ኒውተን አለኝ፣ እንዲሁም ፎርስ 2 አለኝ that's 8 ኒውተን አለኝ፣ እንዲሁም ማሳቸው ተሰጥቶኛል። ማሳቸው 20 ኪሎ ግራም ነው። የተፈለገው በምን ያህል አክሰለሬት ያደርጋል ነው ጥያቄው። ሶ ይሄን ቪዥዋላይዝ ላድርግላችሁ እንዲቀላችሁ። እንደዚህ አይነት ብሎክ አለ። እዚህ ብሎክ ላይ ሁለት ፎርሶች አክት አደረጉ። the act at an angle of 90 degree ነው የሚለው። so let's say this is force 1 that is ትልቁ ስለሆነ ረዘም ስላደረኩት f2 ልበለው 8 ኒውተን፣ ይሄኛው ደግሞ 6 ኒውተን ነው። f2 ነው f1 ነው። ስለዚህ ሁለቱ ፎርሶች ነው አክት ያደረጉት። ሶ ይሄኛው በምን ያህል አክሰለሬት ያደርጋል ነው ጥያቄ የተጠየቃችሁ። ሶ ይሄን አክሰለሬሽን ለመፈለግ ኦልዌይስ ማሰብ ያለብን ኔት ፎርስ ኢኳልስ ቱ ማስ ታይምስ አክሰለሬሽን ፍሮም ኒውተን ሰከንድ ሎው ኦፍ ሞሽን። ኔት ፎርስ ማለት ምን ማለት ነው? ይሄ የሚያሳየኝ ሪዛልታንት ፎርስ ነው እንዳትረሱ። ሪዛልታንት ፎርስ ነው የምናስበው። ኔት ፎርስ እና ሪዛልታንት ፎርስ። ይሄ ማለት ምን ማለት ነው? ኦብጀክቱ ላይ ኤግዘርት የሚደረገው ቶታል ፎርስ ወይም ሪዛልታንት ፎርሱ ከምን ጋር እኩል ይሆናል? ማሱና አክሰለሬሽኑ ሲባዛ ጋር እኩል ይሆናል። ሶ መጀመሪያ ማወቅ ያለብን ሪዛልታንት ፎርስ ነው። ሪዛልታንት ፎርስ እንዴት እንደሚፈለግ ደግሞ ዩኒት 1 ቬክተር ተምረናል። ቬክተር ላይ መለስ ብላችሁ ቪዲዮዎችን እንዴት እንደሚፈለግ ማወቅ ትችላላችሁ። አሁን እነዚህ ፎርሶች አት አን አንግል ኦፍ 90 ዲግሪ ነው።
f1 is perpendicular to f2 so በዚህ ጊዜ የሁለቱ ሪዛልታንት እንዴት ነው የሚፈለገው ፓይታጎረስ ቲዮረም ይሄ ነው ሪዛልታንታቸው ሄድ ቱ ቴል ታገናኙትና ሃይፖቴነስ ነው የሚሆነው so ሪዛልታንት ፎርሳችን እንዴት ይሆናል the square root of f1 squared plus f2 squared this gives us a resultant force that means f1 ስንት ነው 6 ኒውተን 6 ኒውተን ስኩዌር ሲሆን 36 ኒውተን ስኩዌር then ይሄኛው ስኩዌር ሲሆን ኤት ደግሞ ስኩዌር ሲሆን 64 ኒውተን ስኩዌር ይሆንልናል ስንደምረው 100 ይሆንልናል √100 ኒውተን ስኩዌር so ይሄ ሲወጣ ስንት ይሆናል 10 ኒውተን so ሪዛልታንቱ ወይም ኔት ፎርሱ ስንት ነው 10 ኒውተን ነው የምንወስደው is not 8 is not 6 we have to consider the resultant one so አሁን እዚህ ጋር net force equals to mass times acceleration ይላል acceleration የተፈለገው over mass mass በማስ ስለሚጣፋ acceleration ምን ይሆነኛል net force divided by mass net force ስንት ነው 10 newton 10 newton divided by mass is given by here 20 kilogram so 0 cancel out by 0 then 1/2 that means 0.5 ይሆንልናል ኒውተን ማለት ደግሞ ኪሎግራም times meter per second square ነው እቺ ኪሎግራም ስለምታጣፋ meter per second square ይሆናል this is our acceleration so newton second law of motion እንደዚህ አፕላይ ማድረግ እንችላለን በብዙ አይነት ጥያቄ ልትጠየቁ ትችላላችሁ አስተውላችሁ መልሱ ይሄን ይመስላል አሰራሩ ይሄን ነው so ይሄን ከተረዳችሁ በመቀጠል ስለ weight እናወራለን ኦኬ በመቀጠል ደግሞ የምናየው የማስንና የዌይትን ዲፈረንስ በደንብ ኮምፔር ያደረግን እናወራለን so when you say mass is simply it's a measure of amount of matter ይሄ የሚገልጽልን ምንድነው amount of matter contained in a body ነው so amount of matter ነው የሚለካልን so ምን ያህል ማተር በቦዲ ውስጥ ምን ያህል ማተሮች አሉ so ለምሳሌ የዚህ ማስ በየሳወራ የዚህ ማርከር ማስ ስንል እዚህ ውስጥ ያሉት የማተር ብዛትን ነው የሚገልጽልን ማስ weight ግን ስንል ምንድነው it's simply a pulling force gravitational pulling force of the body gravitational pulling force of the earth on a body ነው የሚገልጽልን this measures what a gravitational pulling force of the earth pulling force of the earth on a body that's what we call it weight ብለን እንደራው እሱ ነው ማንኛውም ያው እንደምታውቁት የመሬት የስበት ኃይል ኦብጀክቶች ላይ አክት ያደርጋል ማንኛውም ማስ ያለው ኦብጀክት ላይ ግራቪቲ አክት ያደርጋል so ያ አክት የሚያደርግበት የፎርስ መጠንን ነው የሚገልጽልኝ ያ weight የሚባለው ኤን ነው የሚገልጽልኝ so ሌላኛው ዲፈረንሳቸው ደግሞ ማስ ስትሉ ማስ ስንል it is one of a basic or fundamental physical quantity ነው ከሰባቱ አንደኛው fundamental physical quantity ነው it measured directly fundamental physical quantity ነው it's basic for the others ለሌሎቹ መሰረታዊ ነው ቤዚክ ነው ከሰባቱ አንደኛው ማስ ነው it's a fundamental physical quantity ነው ይሄ ግን derived ነው it's derived quantity ነው which means ከማስ ከሌንግዝ ከታይም ድራይቭ የተደረገ ነው so it is not basic for the others one so ይሄ ግን ቤዚክ ነው ወይም ፈንዳሜንታል ነው ለሌሎቹ መመስረት ምክንያት ነው it measured directly don't forget that ሌላኛው ደግሞ ይሄ ስካላር ነው it's a scalar quantity ስካላር ነው ይሄ አቅጣጫ የለው ማግኒቲዩድ ብቻ ነው ለምሳሌ 5 ኪሎ ግራም ብቻ ነው እንጂ ምንለው 5 ኪሎ ግራም ወደ ኢስት አንልም ግን weight ግን it's vector force ነው force ከሆነ clearly it's vector ነው አቅጣጫ አለው ሁሌ አቅጣጫው ግን ወዴት ነው የሚሆነው toward the center of the earth downward ነው የሚሆነው የweight አቅጣጫ ሁሌ ወደ ታች ይሆንላችኋል ሌላኛው ይሄ ማስ ስንል it measured by beam balance የሚለካው በምንድነው we can measure it by using ordinary beam balanceዎችን በመጠቀም የፋርማሲ ላይ መንገዶች ላይ በየሱቆች የምንጠቀማቸው beam balanceዎችን ማስን ነው የሚለኩልን ነገር ግን weight ግን force ነው force ስለሆነ it measured by a spring balance ይሄ የሚለካው በspring balance ነው so weight ስለሆነ force ስለሆነ spring balance ነው የምንጠቀመው ይሄ ግን beam balance እንጠቀማለን ሌላኛው ዩኒታቸውን ስናይ የዚህኛው SI ዩኒት ኪሎግራም ነው ዩኒታችን የዚህ ኪሎግራም ሲሆን ይሄ ግን ፎርስ ነው የዚህ SI ዩኒት የፎርስ ዩኒት ነው which is newton ብለን ነው የምንወስደው it is known as newton it can be represented by n ሌላኛው ዲፈረንሳቸው this doesn't it's everywhere constant ነው constant everywhere በአለም ላይ የትም ቦታ ላይ
የትም ብትሄዱ ማስ አይቀየርም። የዚህ ማርከር ማስ ለምሳሌ 2 ግራም ከሆነ ጨረቃም ላይ ሄዳችሁ ብትለቁት 2 ግራም ነው። የትኛውም ስፔስ ላይ ብትሄዱ 2 ግራም ነው። አይቀየርም ማስ ማለት ነው። ምክንያቱም በውስጡ ያለው ማተር መጠን አይጨምርም አይቀንስም። ማንጠቀምበትም ያው ዩዜብል የሆኑ ነገሮችን ኮንሲደር ካደረገን ነው እንጂ ካልሆነ በስተቀር ግን ኤቭሪ ዌይት ኮንስታንት ነው። ዌይት ግን it varies from place to place ከከፍታ ከቦታ ቦታ ይቀያየራል። ይሄ because this one depends on gravitational field. This depends on gravitational field. በግራቪቴሽናል ፊልድ ላይ ዲፔንደንት ነው። gravitational field በግራቪቴሽናል ፊልድ ላይ ዲፔንደንት ነው። but this doesn't depends on gravitational field. በግራቪቴሽናል ፊልድ ላይ ዲፔንድ አይደለም። በግራቪቴሽናል ፊልድ ላይ ማስ ዲፔንደንት አይደለም። only it describes the amount of matter contained in body. ይሄ ግን በግራቪቴሽናል ፊልድ ላይ ዲፔንደንት ነው። ይሄ ዌት እንደውም ካልኩሌት ሲደረግ እንደተማራችሁት like force ማለት from Newton second law of motion mass times acceleration ነው። እዚህ ጋር ማስ ታይምስ አክሰለሬሽን ነው የምንጠቀመው። ነገር ግን አክሰለሬሽናችን በመሬት በስበት ኃይል ምክንያት የሚፈጠር አክሰለሬሽን ነው። so we use gravitational acceleration g እንጠቀማለን። so እንደዚህ ነው ካልኩሌት የምናደርገው። የጂ መጠን እንደምታውቁት ከተለያየ ፕላኔት የተለያየ ፕላኔት ላይ ይለያያል። ከፕላኔት ይለያያል። ምክንያቱም የተለያዩ ፕላኔቶች የመሳብ አቅማቸው ፑሊንግ ግራቪቴሽናል ፎርሳቸው ይለያያል። ግራቪቴሽናል ፎርስ ስለሚለያይ የጂ ቫልያቸውን በዛውም ልክ ቫሪ ያደርጋል። ሶ ጨረቃ ላይ ብትሄዱ ያለው ዌይት እና መሬት ላይ ያላችሁ ዌይት አንድ አይደለም፣ ይለያያል። because it's affected by gravitational field። ማሳችሁ ግን ኮንስታንት ነው የሚሆነው። ኮንስታንት so እንደዚህ ነው። በዚህ ይለያያሉ። አስተውሉ። ማስና ዌይት ይሄ ሁሉ ዲፈረንስ አላቸው። so try to remember። ሌላኛው በዚህ ዩኒት ላይ የተማራችሁት ምንድነው? apparent mass apparent weight, real weight, apparent weightlessness, real weightlessness የሚለውን በደንብ እናወራለን። so መጀመሪያ ከreal or true weight የሚለው ምን እንደሆነ እናወራ። real or true weight የሚለውን define እናድርግ። real weight ወይም apparent weight ምንለው simply is the force experienced by the body only or due to gravitational field. only by gravitational field. only by gravity በስበት ኃይል ምክንያት ኤግዘርት የሚደረገው ፎርስ እሱ ብቻ ከሆነ ምን ብለን እንጠራዋለን? real weight ወይም true weight ብለን እንጠራዋለን። pull of the earth gravitational pull of the earth ነው ማለት by gravitational pull force ማለት ትችላላችሁ። by gravitational pull force pull force so በመሬት በስበት ኃይል ብቻ ኤክስፒሪየንስ የምታደርጉት ፎርስ that's what we call it real weight ኤምጂ ብላችሁ ብቻ የምታስቡት ማለት ነው። apparent weight ምንለው ግን apparent ስንል ምን ማለት ነው? apparent weight ምንለው it refers to the resultant force ይሄ resultant force ነው የሚያሳየን። resultant force ነው የሚያሳየን። resultant force ማለት ነው gravitational force due to gravity plus any contact force ማንኛውም ግራቪቴሽናል ፎርስ ሲደመር ከኦብጀክቱ ጋር ያለው ማንኛውም ኮንታክት ፎርስ ሪፈር የሚያደርግልን አፓረንት ዌይቱን ነው የሚገልጽልን። ለምሳሌ ይሄን በምሳሌ ላስረዳችሁ። ለምሳሌ የሆነ ሰው አለ እዚህ ጋር ብላችሁ አስቡ፣ ቆሟል መሬት ላይ። በመሬት ብቻ የሚሳበውን ፎርስ ብቻ ካሰባችሁ ይሄ ወደታች የሚስበው መሬት የሚስበውን ፎርስ ብቻ ካሰብን ያ ሪል ዌይቱን ነው የምንለው። ሪል ዌይት ማለት ኤምጂ ብለን የምንወስደው ነው። ነገር ግን ይሄ ኦብጀክት ይሄ ሰው እዚህ ጋር ሲቆም ኮንታክት ፎርስ አለ፣ ሪአክሽን ፎርስ አለ፣ ወደ ላይ ኖርማል ፎርስ አለ፣ ወደ ላይ የሚገፋው። ሶ የሁለቱ ኮምቢኔሽን ደግሞ ቶታሉ ደግሞ ምን ተብሎ ይጠራል? ምን እንለዋለን? አፓረንት ዌይት ብለን እንጠራዋለን። አፓረንት ዌይት የምንለው it is the result of gravitational force plus any contact force with it። ሶ ከኦብጀክቱ ያለው ኮንታክት ፎርስ እና ማንኛውም ግራቪቲ የስበት ኃይሉ አንድ ላይ ተደምሮ ምን ይባላል? አፓረንት ዌይት እንለዋለን። ለምሳሌ ይሄን እዚህ ጋር ሳስቀምጠው የመሬት የስበት ኃይል ወደ ታች አለው። apparent real weight ወይም true weight ምለው በመሬት የሚሳበው ፎርስ ብቻ ከሆነ የምናወራው that's real weight። እሱ ብቻ ከሆነ አክት የሚያደርግበት ኦብጀክቱ ላይ that's real weight። ነገር ግን አሁን እዚህ ጋር ስታስቀምጡት ወደ ላይ ሪአክሽን ፎርስ አለ፣ ወደ ታች አለ፣ ወደ ላይ ኖርማል ፎርስ አለ፣ ወደ ታች ፎርስ አለ። ሶ የነዚህ የሁለቱ ድምር ደግሞ ምን ይባላል? apparent ወይም total weight የምንለውን ይገልጽልናል ማለት ነው። ሶ አሁን real weightlessness እና apparent weightlessness ወይም true weightlessness እና apparent weightlessness የምንለው ምን እንደሆነ እናወራ። so real weightlessness ስንል real weightlessness
weightlessness ስንልና apparent weightlessness ማለት ምን ማለት እንደሆነ እኔ apparent weightlessness ሚለውን እናወራ። real weightlessness ወይም true weightlessness ማለት when the body's weight exactly becomes zero ሲሆን ምን ማለት ነው? ያው mg ነው weight እንደምታውቁት mg ነው ብለናል። የg value 0 ሲሆን ምን ማለት ነው? ይሄ ደግሞ የሚሆነው መቼ ነው? when the body is totally out of gravitational field አንድ ኦብጀክት ከግራቪቲ የስበት ኃይል ፊልድ ውጪ ሲሆን ያለው weight real weight ስንት ይሆናል? 0 ይሆናል። ሶ ይሄ weight ምን ተብሎ ይጠራል? real weightlessness ቶታሊ ምንም አይነት የግራቪቴሽናል ፊልድ የለም ማለት ነው። So gravitational acceleration 0 ነው weight 0 ይሆናል። So this moment what we call is real weightlessness ወይም true weightlessness ይባላል ማለት ነው። apparent weightlessness ደግሞ ብለን የምንለው when the only force act on a body is gravity ብቸኛው ፎርስ አክት የሚያደርገው ምን ብቻ ሲሆን ነው? ግራቪቲ ብቻ ሲሆን ማለት ነው። ምንም አይነት ኮንታክት ፎርሶቹ 0 ናቸው። ሶ ኮንታክት ፎርሶቹ ስንት ሲሆን 0 ብለን ስንወስድ ብቸኛው ፎርስ ማን ሲሆን ነው ማለት ነው? በዚህ ጊዜ ግራቪቲ የመሬት የስበት ኃይል ብቻ ከሆነ that's what we call it apparent weightlessness እንለዋለን። ኮንታክት ፎርሶቹ 0 ናቸው። apparent weightlessness ይባላል። so real weightlessness ግን ሲባል really gravitational field ወይም በመሬት የስበት ኃይል የሚደረግበት ኤግዘርት የሚደረግበት ፎርስ 0 ብለን ነው የምንወስደው እንዳትረሱ። that's what we call it real weightlessness አወራን፣ apparent weightlessness አወራን፣ real weight አወራን፣ apparent weight አወራን። እንዳትረሱ real weight ስንል this is the force act on a body by gravity ብቻ ሲሆን ነው። በመሬት የስበት ኃይል ብቻ ኦብጀክቱ ላይ ኤግዘርት የሚደረገው ፎርስ እሱ ብቻ ከሆነ real weight እንለዋለን። that refers to real weight mg ብለን የምንፈልገው ይሄ real weight mg ብለን የምንፈልገው due to gravity ብቻ ያለው ፎርስ ማለት ነው። ሌላኛው ደግሞ apparent weight ያልነው ነው። apparent weight ያልነው ምን ማለት ነው ብለናል? is the result of gravitational pulling force plus any contact force with it so ከኦብጀክቱ ያለው ኮንታክት ፎርሶች እና ማንኛውም gravitational force ጠቅላላ አንድ ላይ ደምረን የምናገኘው apparent weight ነው የሚገልጽልን። real weightlessness ብንለው like real weight ያልነው due to gravity ነው ብለናል። so ይሄ due to gravity ያለው weight የኦብጀክት weight 0 ሲሆን when it is out of gravitational field ሲሆን ለምሳሌ በጣም ሰዎች like ወደ ስፔስ ሲወጡ በጣም ምንም አይነት gravitational field የሌለበት ሪጅን ላይ ብለን ስናስብ ነው ይሄ real weightlessness የምናገኘው። apparent weightlessness ምንለው ደግሞ መቼ ነው? when the contact force equals to 0 the only force will be gravitational force ብቸኛው ፎርስ ምን ብቻ ሲሆን ነው? gravitational force ምን ሳይኖር ሲቀር ነው? ኮንታክት ፎርሱ 0 ሲሆን ስንል apparent weightlessness እንላለን። ይሄን በብዙ ኤግዛምፕል ማየት ትችላላችሁ። ለምሳሌ አንዳንድ አስፋልቶች ላይ መኪኖች ሲጓዙ ቲፒካሊ ላይክ በኢትዮጵያ ሀገራችን ላይ 4 ኪሎ አካባቢ ላይ ወደ ሜክሲኮ ወደሚወስዱ አስፋልት ይዛችሁ ስትሄዱ መኪናው ሲሄድ የሆነ ስፔስ ላይ ሲደርስ ላይክ ወደ አየር ላይ ዘሎ መሄድ ይመስለናል። so in that moment we feel like በጣም too much light ሆነን የሆነ መስሎ ፊል እናደርጋለን። ይህም የሆነው ለምንድነው? አየር ላይ ይንሳፈፋል መኪናው ኮንታክት ፎርስ ከመሬት የሚያገኘው ኮንታክት ፎርስ 0 ይሆናል። ስለዚህ ያለው weight due to gravity ብቻ ነው። ስለዚህ በዚህ ሞመንት ያለው ፊሊንግ we call it apparent weightlessness ብለን እንጠራዋለን ማለት ነው። ላይክ አሁን ላይክ ከሰማችሁ አላውቅም ናሳ ላይ ወደ ስፔስ ሰዎች ከመሄዳቸው በፊት አስትሮናውቶች ወደ ስፔስ ከመሄዳቸው በፊት ስፔስ ላይ ሲወጡ real weightlessness ፌስ ላይ ያደርጉ ስለሚችሉ ምን ተዘጋጅቶላቸዋል? ላይክ ቮሚት ኮሜትስ የምትባለው ላይክ ወይም ዜሮ ጂ ኤርክራፍት ተዘጋጅቶላቸዋል። ሰርች ማድረግ ትችላላችሁ። ምን የምትባለው ነች? ቮሚት ኮሜትስ ትባላለች ወይም ዜሮ ግራቪቲ ኤርክራፍት የምትባላለች። ይህ የሚያሳየው ምንድነው? ይሄ ጥቅሙ ምንድነው? ኤርክራፍት ነው፣ ኖርማል አውሮፕላን ነው። በሜካኒዝም እዛ ውስጥ ያለው ግራቪቴሽናል ፊልድ 0 እንዲሆን ቫኪዩም እንዲሆን አድርገውታል። then እዛ ውስጥ ገብተው ሰዎች እዛ ውስጥ ሲገቡ ምን ያደርጋቸዋል? ፍሎት ያደርጋቸዋል፣ ያንሳፈፋቸዋል። ምንም የስበት ኃይል የለውም። real weightlessness ላይ ላይክ እንደዛ አይነት ነገር ነው። ሲሙሌተሩ እዛ ውስጥ ያለው ነገር እንደዛ ፊልም ያደርጉት ላይክ ስፔስ እንዳሉ ሶ እዛ ሞመንት እዛ ውስጥ ሲገቡ ላይክ ቮሚት ምናምን ስለሚያስደርጋቸው ቮሚት ኮሜት ተብሎ ይጠራል። you can search about this one ይሄ መሬት ላይ ያለ ነው፣ ናሳ ውስጥ የተሰራ ኤርክራፍት ነው። you can check it so ቼክ ማድረግ ትችላላችሁ። ስለዚህ በደንብ ማወቅ ከፈለጋችሁ you can google ማድረግ ይቻላል። so ይሄን ይመስላል። then በመቀጠል ደግሞ የምናየው ማንኛውም ጥያቄ ኤሌቬተር ለምሳሌ በኤሌቬተር ላይ ያሉ ጥያቄዎች እንዴት ሶልቭ ማድረግ እንደምትችሉ ነው የምናወራው።
ኤሌቬተርን በኤሌቬተር አይነት ጥያቄዎች ላይ እንዴት ሶልቭ እናደርጋለን የሚለውን ሜተዶችን አወራችኋለሁ። ሶ ኤሌቬተር ውስጥ እናንተ ስትገቡ ስንት ፕሮባቢሊቲ ሊኖር ይችላል? ሞስት ፕሮባብሊ 4 ፕሮባቢሊቲ ኮንሲደር እናደርጋለን። የመጀመሪያው ፕሮባቢሊቲ ላይክ ዌን ዩ አር ኢንሳይድ ዘ ኤሌቬተር በት ዘ ኤሌቬተር ኢዝ አት ሬስት፣ ቆሞ ከተገኘ ከቆመ ከመጓዙ በፊት ዌን ኢት ኢዝ አት ሬስት፣ ይሄ አት ሬስት እያለ ማለት ነው። አት ሬስት ሳይንቀሳቀስ፣ ይሄ የመጀመሪያው ፕሮባቢሊቲ ነው። ገብተን ቆመናል ግን እየተንቀሳቀስ አይደለም። ሶ ዲስ ሲቹዌሽን ሾው አስ አት ሬስት ነው። ሶ አት ሬስት ነው ማለት ወደ ላይም ወደ ታችም አይወርድም። አክሰለሬሽኑ ስንት ነው? 0 ነው። አክሰለሬት አያደርግም አት ሬስት ስለሆነ። ሶ በዚህ ጊዜ ኦብጀክት እኛ ኤሌቬተሩ ስንቆም እኛ ላይ ኤግዘርት የሚደረጉ ሁለት ፎርሶች አሉ። አንደኛው ፎርስ በመሬት ወደ ታች እንሳባለን፣ that's our weight which is mg ብለን የምንወስደው ማለት ነው። ሁለተኛው ፎርስ ደግሞ there is a contact force due to the elevator, right? So that force will push you upward. ወደ ላይ የሚገፋችሁ ፎርስ አለ፣ action and reaction. So ወደ ላይ የሚገፋን ፎርስ ይሄ ምን ይባላል? ኖርማል ፎርስ ወይም you can say ቴንሽን ብለን መውሰድ እንችላለን። ኦን ዘ ሮፕ ያለውን ቴንሽን ብለን መውሰድ እንችላለን፣ ወይም ኖርማል ፎርስ ብላችሁ መውሰድ ትችላላችሁ። ሶ ወደ ታች ዌት አለኝ፣ ወደ ላይ ደግሞ ኖርማል ፎርስ ወይም ቴንሽን ፎርስ አለኝ። ሶ if it is at rest simply we know that ኒውተን ሰከንድ ሎው ኦፍ ሞሽንን አሁን በደንብ ነው የምንጠቀምበት። በደንብ አስተውሉ። ኒውተን ሰከንድ ሎው ኦፍ ሞሽን ምንድን ነው የሚለው? ኔት ፎርስ አክት ኦን አ ቦዲ፣ ኦብጀክቱ ላይ ኤግዘርት የሚደረገው ኔት ፎርስ ከምን ጋር እኩል ነው? ከማስ ታይምስ አክስለሬሽን ጋር እኩል ነው ይላል። ሶ እዚህ ጋር ኔት ፎርስ ብለን የምንላቸው የነዚህ የሁለቱ ድምር ነው። የዌታችንና የኖርማል ፎርስ ድምር ኔት ፎርስን ይሰጠኛል። ሶ ወደ ታች ያለው ዌት ነው። ወደ ታች ምን አለኝ? ዌት አለኝ። ወደ ላይ ኖርማል ፎርስ አለ። ሶ ዌት ወደ ታች ያለው ፖዚቲቭ ካረኩት ወደ ላይ ያለው ምን ይሆናል? ኔጌቲቭ፣ ኦፖዚት ስለሆኑ። ሶ ኖርማል ፎርስ ወይም ቴንሽን ብላችሁ ሰዱት። this equals to አክስለሬት አላረግም፣ 0 ነው ብለናል አክስለሬሽኑ። ሶ አክስለሬት እያደረገ አይደለም፣ ቆሟል። አክስለሬሽኑ 0 ነው ማለት 0 ሲባዛ በማስ 0 ይሰጣችኋል። ስለዚህ በዚህ ጊዜ ምን ይሆናል ማለት ነው? ዌት ኤንድ ኖርማል ፎርስ አር ባላንስ አድርገዋል ማለት ነው። ሶ አት ሬስት ሲሆን ዌት እና ኖርማል ፎርስ ወደ ታች የሚጎትታችሁ ፎርስ እና ወደ ላይ የሚጎትታችሁ ፎርስ ባላንስ አድርገዋል፣ ቆማቸዋል። ምንም አምባላንስ ፎርስ የለም ማለት ነው በዚህ ጊዜ። ይሄ አንደኛው ሲቹዌሽን ነው። ሁለተኛው ሲቹዌሽን ደግሞ መቼ ነው? when the elevators moves upward፣ ኤሌቬተር ወዴት ሲጓዝ ነው? ወደ ላይ ሲጓዝ። ለምሳሌ እናንተ እዚህ ጋር ቆማችኋል ብላችሁ አስቡ። then ይሄ ነው ኤሌቬተሩ፣ እናንተን ወዴት እየሳባችሁ ነው? ወደ ላይ። ሰው ወደ ላይ የሚስበን ኖርማል ፎርስ ወይም ቴንሽን ፎርስ አለ፣ ቲ ማለት ትችላላችሁ። you can say tension force። then ወደ ታች ደግሞ የሚስበን ግራቪቲ አለ፣ due to gravity that's mg። ሶ ይሄ ወደ አክሰለሬት እያደረገ ነው አለን፣ ወደ ላይ አክሰለሬት እያደረገ ነው። when accelerate upward, this is the second case. So moves upward or accelerate upward. ወደ ላይ አክሰለሬት ሲጓዝ፣ ኤሌቬተሩ ወደ ላይ ሲጓዝ ማለት ነው። ሶ በዚህ ጊዜ ደግሞ ምን ይሆናል? እንዴት ነው የምንፈልገው? we just use Newton's second law of motion. net force act on this object, it will be mass times acceleration. so net ፎርሳችን እንዴት ነው የሚሆነው ማለት ነው? የሁለቱ ድምር ነው። ሁለት ፎርስ ነው አክት እያደረገብን ያለው፣ አንድ ወደ ላይ አንድ ወደ ታች። ሶ የሁለቱ ድምር ኤምኤ ጋር ይሆናል። ሶ አሁን ወደ ላይ እየወጣ ስለሆነ አክሰለሬሽን ፖዚቲቭ ስላደረኩኝ ወደ ላይ ያለውን ፎርስ ፖዚቲቭ አድርጌ ነው የምወስደው። ሶ ኖርማል ፎርስ ወደ ላይ ያለው ፖዚቲቭ ነው ወይም ቴንሽን ማለት ትችላላችሁ። ወደ ታች የሚጎትተኝ ፎርስ ደግሞ ዌት ነው። ዌት ማይነስ አደርገዋለሁ ኢኳል ቱ ማስ ታይምስ አክሰለሬሽን። ሶ በዚህ ጊዜ ኖርማል ፎርሳችን እንዴት ይሆንልናል? ዌትን ወደዛ ብታሻግሩት ምን ይሆናል? ዌት ፕላስ ወደዛ ሲሻገር ፖዚቲቭ ይሆናል። ዌት ፕላስ ኤምኤ ይሆንላቸዋል። this is the normal force when a body moves upward። ወደ ላይ ሲጓዝ ያለን ኖርማል ፎርስ ወይም አፓረንት ዌት እንደዚህ ይሆናል ማለት ነው የምንገልጸው። ይሄ አፓረንት ዌታችንን ይገልጸዋል። ሶ ሌላኛው ደግሞ የሚያሳየን መቼ ነው? ሶስተኛው ኬስ when the elevators moves downward። ወዴት አክሰለሬት ሲያደርግ? ወደ ታች ዳውንዋርድ ሲጓዝ። ሶ ወደ ታች አክሰለሬት አረገ ማለት ያው ወደ ታች ያለን ፎርስ ማን አለ? ዌት አለ፣ that's mg። ወደ ላይ ደግሞ የሚስበን ማን ፎርስ አለ? ኖርማል ፎርስ ወይም ቴንሽን ፎርስ አለ፣ ቴንሽን ፎርስ ብለን የምንለው። ሶ ይሄኛው ሶስተኛው ኬስ when accelerate downward ወደ ታች አክሰለሬት ሲያደርግ ማለት ነው። so we use the same thing here. net force equals to mass times acceleration። ማስ ታይምስ አክሰለሬሽን። አሁን እየወረደ ያለው ወደ ታች ነው። ወደ ታች ያለውን አክሰለሬሽን ፖዚቲቭ አድርጌዋለሁ። ሶ ወደ ታች ያለው ፎርስ ፖዚቲቭ አድርጌ ነው የምወስደው ማለት ነው። ዌት ማይነስ ኖርማል ፎርስ ኢኳልስ ቱ ማስ ታይምስ
አክስለሬሽን ብለን እንወስደዋለን። ሶ በዚህ ጊዜ ቴንሽን ወደዛ ኖርማል ፎርስ ወይም ቴንሽን ወደ ላይ ወደዛ እንወስደው። ሶ ምን ይሆንልኛል? ዌይት ኢኳልስ ቱ ኤምኤ ፕላስ ኖርማል ፎርስ ይሆንልናል። then ኖርማል ፎርሱን ለማስቀረት ይሄን ወደዚህ እናምጣ። ሶ ይሄ ወደዚህ ይመጣል። ኖርማል ፎርስ በዛኛው ሳይድ ይቀርኛል። ሶ ምን ይሆናል? ዌይት ማይነስ ኤምኤ ይሆንልኛል። ይሄ ወዴት ሲጓዝ ነው? ወደ ታች ሲጓዝ ያለው ኮንታክት ያለው ኖርማል ፎርስ ወይም አፓረንት ዌይታችን እንዲሆናል ማለት ነው። ይሄ ወደ ታች ስንወርድ ነው። ይሄ ወደ ላይ ስንጓዝ then የመጨረሻውና አራተኛው ፕሮባቢሊቲ መቼ ነው? when the elevators falls freely ገመዱ ቢበጠስ። የዚህ ገመድ ያው ኤሌቬተር ላይ ያለው ገመድ አለ። ይሄ ገመዱ ቢበጠስ ፍሪሊ ወዴት አክስለሬት እናደርጋለን? ወደ ታች ነው አክስለሬት የምናደርገው። ብቸኛው ፎርስ የሚጎትተን ዌይት ነው። ምክንያቱም ይሄ ገመዱ ተበጠሰ፣ ቴንሽን ፎርስ የለም። ቴንሽን የምንለው it is the force found inside the rope ገመድ ውስጥ ያለው ፎርስ ምን ይባላል? ቴንሽን ይባላል። ለምሳሌ ይሄ ገመድ ነው ብለን እንበል። ይሄ ለአንድ ሰው ታስይዛችሁ እናንተ ጫፍ ነው አንደኛውን ጫፍ ይዛችሁ ብትጎትቱት ሰውዬው ወደ እናንተ ይሳባል። ምክንያቱም ፎርሱ በእናንተ በዚህ በገመድ ውስጥ ይተላለፋል። እዚህ ገመድ ውስጥ ያለው ፎርስ ቴንሽን ብለን እንጠራዋለን። that's what we call it tension። ሶ ይሄ ተበጠሰ ማለት ቴንሽን ፎርስ የለንም። ስለዚህ አሁን እዚህ ጋር የምንወስደው ኔት ፎርስ the same thing ነው። ኒውተን ሰከንድ ሎው ኦፍ ሞሽን ማስ ታይምስ አክስለሬሽን ነው። ሶ በዚህ ጊዜ ግን ወደ ላይ የሚጎትተው ፎርስ የለም። ብቸኛው ፎርስ ማን ነው? ዌይት ነው። ዌይት ኢዝ ኤምጂ። ስለዚህ ኔት ፎርሳችን ማን ነው ማለት ነው? ዌይት ኢኳልስ ቱ ኤምጂ ነው የሚሆነው ማለት ነው። ሶ በዚህ ጊዜ አክት እያደረገ ያለው ብቸኛው ፎርስ ኦብጀክቱ ላይ ዌይት ነው ብቸኛው ፎርስ። ስለዚህ ይሄም ዌይት ነው ማለት ምን ማለት ነው? ይሄ ምን ይባላል? አፓረንት ዌይትለስነስ ላይ ነው ይሄኛው ሲቹዌሽን። አፓረንት ዌይትለስነስ እንለዋለን። lessness because there is no contact force here. The contact force or the normal force in this case would be zero. So ብቸኛው ፎርስ ያለኝ ምንድነው? ዌይት ነው። So this refers real weightness ወይም apparent weightlessness ብለን እንጠራዋለን። ሶ እዚህ ጋር ሁለት ነገሮችን ከነዚህ ከሁለት ነገሮች የሆነ ፖይንት አንደርስታንድ እንድታደርጉ ፈልጋለሁ። በዚህኛው ጊዜ ኖርማል ፎርሳችን የዌይት እና የኤምኤ ድምር ነው። በዚህ ጊዜ ኖርማል ፎርሳችን የዌይት እና የኤምኤ ዲፍረንስ ነው። ሶ ይሄ ዲፍረንስ ሆነ ማለት ወደ ታች ስንወርድ አፓረንት ዌይት ይቀንሳል ማለት ነው። አፓረንት ዌይት will decrease። አፓረንት ዌይት ዲክሪዝ ያደርጋል፣ ይቀንሳል። አፓረንት ዌይት ዲክሪዝ ያደርጋል። ሶ we feel like ዌይታችን ድሮፕ ያደረገ መስሎ ይሰማናል። ሶ ወደ ታች ሲወርድ ዌይት ድሮፕ የሚያደርገው ለዛ ነው። we feel the apparent weight not the real weight, the apparent weight it will drop ይቀንሳል ወደ ታች ስንወርድ። ወደ ላይ ስንወጣ እንደምታዩት ኖርማል ፎርስ የሁለቱ ድምር ነው። ድምር ማለት ይጨምራል። ሶ ወደ ላይ ስትወጡ ደግሞ አፓረንት ዌይት ይጨምራል ማለት ነው። apparent weight will increase ይጨምራል። apparent weight ይጨምራል ማለት ምን ማለት ነው? we feel like we gain weight gain ያደረግን ነው ፊልም እናደርገው እንደዛ ነው። ሶ ይሄ ወደ ላይ ስንወጣ ይጨምራል፣ ወደ ላይ ስንወርድ ይቀንሳል። ሶ የሚቀንሰው ግን apparent weight ነው። ወደ ላይ ሲወጣ የሚጨምረው apparent weight ነው። ሶ እንዳትረሱ real weight the same ነው። mg we are found in the same planet. so mg still the same weight ነው። ነገር ግን apparent weight ወደ ታች ስትወርዱ ይቀንሳል፣ ወደ ላይ ስንወጣ ደግሞ ይጨምራል። ዌይት ድሮፕ የሚያደርገው በዚህ ጊዜ ነው። ወደ ታች ስትወርዱ ነው። ወደ ላይ ስትወጡ ዌይት ጌን ታደርጋላችሁ፣ ግን apparent weight ነው not the real weight. don't forget that። ይሄን ይመስላል። ሶ ይሄ በኤሌቬተር ላይ ያሉ ጥያቄዎችን ሶልቭ የምናደርግበት ሜተድ ነው። በጣም ቀላል ነው። ኒውተን ሰከንድ ሎው ኦፍ ሞሽን ሁሉም ላይ ተጠቅሜያለሁ እንዳያችሁ። ኒውተን ሰከንድ ሎው ኦፍ ሞሽን ምንድነው የሚለው? ኦብጀክቱ ላይ ኤግዘርት የሚደረጉ ቶታል ፎርሶች ከኤምኤ ጋር እኩል ነው የምንለው። ሶ ወደ ላይ የማይጓዝ ከሆነ አክሰለሬት አያደርግም፣ ዜሮ ነው። ሶ አክሰለሬሽን ዜሮ ነው፣ ዜሮ ብለን ነው የምንወስደው። ሶ ዌይት እና ኖርማል ፎርስ እኩል ይሆንልናል። ወደ ላይ አክሰለሬት የሚያደርግ ከሆነ ደግሞ ወደ ላይ ያለው ፎርስ ፖዚቲቭ አድርግ ነው። ሲንስ we just take acceleration ፖዚቲቭ ስለወሰድ ነው። ሶ ወደ ላይ አክሰለሬት አደረገ ማለት ወደ ላይ ያለው ፎርስ ፖዚቲቭ ነው። ሶ ፖዚቲቭ ወደ ታች ያለው ፎርስ ማይነስ አደረግ ነው። ሶ እንዲመጣልናል። ሶ አፓረንት ዌይታችን ጨመረ፣ ሰም ነው የሚሆነው። then ወደ ታች ሲወርድ ደግሞ ወደ ታች ያለው አክሰለሬሽን ፖዚቲቭ አደረኩኝ ማለት ወደ ታች ያለው ፎርስ ፖዚቲቭ ነው የሚሆነው። ምክንያቱም አክሰለሬሽን ቬክተር ነው። ቬክተር ከሆነ ዳይሬክሽኑን ኮንሲደር ማድረግ አለብን። ወደ ታች ያለው አክሰለሬሽን ፖዚቲቭ ካደረኩኝ ወደ ታች ያለው ፎርስም ፖዚቲቭ ነው ማድረግ፣ ወደ ላይ ያለው ፎርስ ማይነስ አደረኩት። then ሪአሬንጅ ሳደርግ ኖርማል ፎርስ የሁለቱ ዲፍረንስ ሆነልኝ። so we feel like we drop weight እንደቀነሰ ፊል እናደርጋለን። እዚህኛው ላይ ደግሞ ስትመጡ ምንድነው ላይ ገመዱ ተበጥሶ ወደ ታች ሲወርድ ፍሪሊ እየወረዳችሁ ነው። ምንም ኮንታክት ወደ ላይ የሚጎትታችሁ ፎርስ የለም። so weight equals to mg ብለን ነው የምንወስደው።
this is what we call it apparent weightlessness. There is no any contact force. ምንም አይነት ኮንታክት ፎርስ አይኖረኝም። ብቸኛው ፎርስ ግራቪቲ ብቻ ነው። እስቲ አሁን እነዚህን የሚያሳይ የተለያዩ ኤግዛምፕሎችን በጋራ እኔ ሁለት ኤግዛምፕሎች አሉ እዚህ ጋር ስለ ኤሌቬተር እንዲሁም ማንኛውም ኒውተን ሰከንድ ሎው ኦፍ ሞሽንን እንዴት እንደምትሰሩ በደንብ አሳያችኋለሁ። በደንብ ተከታተሉኝ ይሄን ሁለቱን ኤግዛምፕሎች። ሶ እዚህ ጋር ምንድነው የሚላችሁ what is the tension of a 60 kilogram man moving in an elevator when the elevator accelerates at 3 meters per second square when it moves upward and downward ነው የሚለው። So first let's write the given quantity. ያሉንን እስቲ እንጻፍ። ጊዮኖቻችንን መጻፍ እንችላለን። So የመጀመሪያው ማስ ተሰጥቶኛል። Mass of the person is 60 kilogram and ኤሌቬተሩ አክሰለሬት ያደርግበት ያለው ቫልዩ ተሰጥቷቸዋል 3 ሜትር ፐር ሰከንድ ስኩዌር ተሰጥቷቸዋል። ሌላ ጂ ካስፈለገን let's take 10 ሜትር ፐር ሰከንድ ስኩዌርን ኮንሲደር እናድርግ ለካልኩሌሽን ፐርፐስ። then required ደግሞ ምንድነው የምንፈልገው ኤ ላይ the tension force equals how much when it moves upward ወደ ላይ ሲጓዝ። ቢ ላይ ደግሞ የተፈለገው tension force when it moves downward. These are the two questions. It's very easy. Let's do it. አብረን እስቲ እንየው። So የመጀመሪያው ወዴት ነው? ወደ ላይ ሲጓዝ። ወደ ላይ ሲጓዝ ማለት እዚህ ጋር ያሳዩዋችሁ ኬሱን ነው የምንወስደው። ወደ ላይ የሚጓዝ ከሆነ ኤሌቬተሩ like ይሄ ነው ብለን እንውሰድ። So ይሄ ነው ኤሌቬተሩ። ሰውየው እዚህ ጋር ቆሟል። ወዴት እየተጓዘ ነው? ወደ ላይ። መጀመሪያ ሁሌ ጥያቄዎች እንደዚህ አይነት ኒውተን ሰከንድ ሎው ኦፍ ሞሽን የተመለከተ ጥያቄዎችን ስለ ፎርስ ስትሰሩ don't forget to draw a free body diagram. Free body diagram. Free body diagram is a diagram used to show or illustrate all the forces act on a body. ኦብጀክቱ ላይ ኤግዘርት የሚደረጉ ሁሉም ፎርሶችን ለማሳየት የምንጠቀመው ዲያግራም ፍሪ ቦዲ ዲያግራም ይባላል። ይሄ ስራችንን ጥያቄውን በደንብ አንደርስታንድ አድርገን ነው እንድንሰራ ስለሚረዳን the first thing try to draw a free body diagram for the question. So ይሄ ሰውየው እዚህ ውስጥ አለ። So ኤሌቬተሩ እየተጓዘ ነው፣ ወደ ላይ ነው አክሰለሬት እያደረገ ያለው። አክሰለሬሽናችን ወደ ላይ ነው። So ወደ ታች የሚጎትተው ዌት አለ። ዌት ማለት mg ነው። ወደ ላይ የሚጎትተው ፎርስ ደግሞ ኖርማል ፎርስ ወይም ቴንሽን ብለን እንወስድ ነው። So አሁን የተፈለገው ይሄ ቴንሽን ፎርስ ነው። So ቴንሽን ፎርስ ለመፈለግ we need to apply Newton's second law of motion easily. ሰውየው ላይ ኤግዘርት የሚደረገው ኔት ፎርስ ወይም ቶታል ፎርስ equals to mass times acceleration ነው ብለን የምንወስደው። So ኔት ፎርስ ብለን የምንላቸው አንድ ወደ ታች አንድ ወደ ላይ ያሉ የሁለቱ ፎርሶች ድምር ነው ኔት ፎርስ የሚሆነው። So acceleration ወደ ላይ ፖዚቲቭ አድርጌ ከወሰድኩኝ ወደ ላይ ያለው አቅጣጫ ፖዚቲቭ ነው። So የምወስደው ቴንሽን ማይነስ ወደ ታች የሚጎትተኝ ፎርስ ኔጌቲቭ አደርገዋለሁ። So equals to mass times acceleration ይሆናል። ቴንሽን ነው የምንፈልገው። ቴንሽን ለመፈለግ ዌይትን ወደዛ ማሻከር ነው። So ma plus weight ይሆንላችኋል። ይሄ ማለት ደግሞ ምን ማለት ነው? ma plus mg ይሆንልናል። አለቀ። ስለዚህ m እንዲቀለን m እንደ ኮመን እናውጣና a plus g አድርገን መስራት እንችላለን። ስለዚህ m ስንት ነው? 60 ኪሎ ግራም ሲባዛ a plus g ደግሞ a plus g ሁለቱን ነው የምትደግሯቸው 13 ሜትር per second square ይሆንላችኋል። So ይሄ ሲባዛ 13 times this now 3 times 6 18 we have 1 then 6 times 1 6 with 1 7 78 0 ኒውተን ይሆናል። So ይሄ መቼ ነው? ወደ ላይ ሲጓዝ ቴንሽኑ ወይም ኖርማል ፎርሱ ቴንሽን ፎርስ ወይም ኖርማል ፎርስ ወይም አፓረንት ዌይቱ ምን ይሆንላችኋል? 780 ኒውተን which means it is the sum of weight of the body and any contact with it will be 780 ኒውተን ፎርስ ይሆንላችኋል ማለት ነው። ይሄን ይመስላል። then ቢ ላይ ደግሞ የተፈለገው መቼ ነው? when it moves downward ወደ አክሰለሬት ሲያደርግ ወደ ታች አክሰለሬት ሲያደርግ ሰውየው እዚህ ውስጥ ቆሟል ብላችሁ አስቡ። ገመዱ አለን። ሰው ይሄ ወዴት ይስበዋል? ወደ ታች የሚስበው ፎርስ አለ። ሰው አሁን አክሰለሬት እያደረገ ያለው ወዴት ነው? ወደ ታች ነው። ሰው ወደ ታች የሚስበው ዌት አለው። ዌት ኢዝ mg አለኝ። then ወደ ላይ የሚስበው ፎርስ አለ። that's tension force ወይም normal force it doesn't matter ማለት ትችላላችሁ። then አሁን እዚህ ጋር ወደ ታች እየወረደ ነው። so acceleration ወደ ታች ነው። so we need to apply Newton's second law of motion the same thing net force equals to mass times acceleration ነው አለቀ። so አሁን acceleration ወደ ታች ነው። agreement ነው ሳይን it's okay ዛጋ ወደ ላይ ነው ብያለሁ። እዚህ ጋር ወደ ታች ፖዚቲቭ it doesn't matter ችግር የለውም። so ወደ ታች ፖዚቲቭ acceleration ነው ካልኩኝ ወደ ታች አቅጣጫ ፖዚቲቭ ይሆናል፣ ወደ ላይ ደግሞ ኔጌቲቭ ይሆናል the reverse። ስለዚህ ምንድነው የሚሆነው? ወደ ታች ያለው ፎርስ weight ነው። weight
ማይነስ ይሆናል ወደ ላይ ያለው ቴንሽን ኢኳልስ ቱ ማስ ታይምስ አክስለሬሽን ይሆንልኛል ማለት ነው። ሶ ቴንሽን ለመፈለግ ይሄን ወደዛ እነዚህን ወደዚህ ስታመጧቸው ምን ይሆንላችኋል? ቴንሽን ኢኳልስ ቱ ቴንሽን ወደዛ ሄደ ፖዚቲቭ ሆነ። ደን በዚህኛው ሳይድ ዌይት ይጠብቀዋል። ይሄ ወደዚህ ሲመጣ ማይነስ ኤምኤ ነው የሚሆንልን። ሶ ምን ይሆንላችኋል? ይሄ ማለት ምን ማለት ነው? ኤምጂ ማይነስ ኤምኤ ነው። ሶ ኤም ኮመን ብትወስዱ ጂ ማይነስ ኤ ይሆንላችኋል። ሶ ምን ይሆናል? ጂ ማለት 60 ነው። 60 ኪሎ ግራም ሲባዛ ጂ ማይነስ ኤ ደግሞ 10 ሲቀነስ 3 ስንት ይሆንላችኋል? 7 ሲባዛ ስንት ይሆንልናል? 42 ኒውተን 420 ኒውተን ሆንላችሁ። ሶ ከዚህ ምን ትረዳላችሁ? ወደ ታች ሲወርድ ኖርማል ፎርስ ወይም ቴንሽን ወይም አፓረንት ዌይቱ እንደሚቀንስ ነው። ወደ ላይ ሲወጣ ደግሞ አፓረንት ዌይት ወይም ኖርማል ፎርስ ወይም ቴንሽን ፎርስ እንደሚጨምር ነው የሚያሳየን ማለት ነው። ሶ እዚህ ጋር የጻፍኩት ይሄን ነው። ወደ ላይ ሲወጣ አፓረንት ዌይት ኢንክሪዝ ያደርጋል፣ ወደ ታች ሲወርድ አፓረንት ዌይት ዲክሪዝ ያደርጋል። ዌይት ድሮፕ ያደርጋል፣ ዌይት ጌን ያደርጋል ወደ ላይ ሲወጣ። ሶ that's what we call it apparent weight and apparent when moving upward and downward በዚህ መገለጽ ይችላል። አይ ቲንክ ይሄ ገብቷችኋል ብዬ አስባለሁ። ሶ ማንኛውም ኤሌቬተር ላይ ያለ ጥያቄ ስትሰሩ በዚህ ሀሳብ በዚህ ኮንሰፕት ተጠቅማችሁ ሶልቭ ለማድረግ ሞክሩ። ሰው እዚህ ጋር አንድ ኤግዛምፕል አለኝ። እቺን ደግሞ በደንብ በጋራ አንድ ላይ እናያታለን። ሰው ላይክ ይሄ እንዴት ነው የተሰጠኝ? ምንድነው ኢዚ ነው ሀሳቡ በጣም ኮምፕሊኬትድ መስሎ እንዳይሰማችሁ። የመጀመሪያው የተሰጠኝ ምንድነው there are two masses። ሶ የመጀመሪያው ማስ ያለው ማስ ስንት ነው? 5 ኪሎ ግራም ነው። ሁለተኛው ቦዲ ያለው ማስ ደግሞ ኤም2 ስንት ተሰጥቷቸዋል? 3 ኪሎ ግራም ተሰጥቶናል። so they are hanging over a massless and frictionless pulley። ማስለስ እና ፍሪክሽንለስ በሆነ ፑሊ ላይ ሰስፔንድ ተደርጓል። ጂ ካስፈለጋችሁ 10 ሜትር ፐር ሰከንድ ስኩዌር እንወስዳለን ጥያቄው ላይ። so required ምንድነው? ኤ ላይ their acceleration ነው። ቢ ላይ ደግሞ the tension force in the string ነው። ይሄን የተጠየቀው። so let's solve this question። so መጀመሪያ ይህን ጥያቄውን በደንብ አንደርስታንድ እንድታደርጉት let's draw a free body diagram በፒክቸር ፎርም እንግለጸው ይህን ጥያቄ። so ምንድነው የሚለው? ፑሊ ሲስተም ነው ያለን አይደለ? ፑሊ ሲስተም አለኝ። ላይክ እንደዚህ አይነት ፑሊ ሲስተም አለኝ። so እዚች ጋር የተጠቀለለች ፑሊ ሲስተም አለችን። then ይሄ ፑሊ ሲስተም ገመድ አሾልቋል። ስትሪንግ አለ። ላይክ እንደዚህ አይነት ስትሪንግ አለን ብላችሁ ሰሩ። then እዚህ ስትሪንጎች ላይ ሁለቱ ስትሪንጎች ላይ ማስ ሰስፔንድ ተደርጓል። ይሄ አንደኛው ማስ ነው። በዚህ በኩል ያለው አንደኛው ማስ ነው። በዚህ በኩል ደግሞ ሌላ ማስ አለ። here we have so አንዱን ትልቅ አንዱን ትንሽ አድርጌን የሰሩት። ትልቁን ማስ m1 እንበለው። ይሄን m1 5 ኪሎ ግራም። ትንሿን ማስ ደግሞ ይሄን m2 በሉት። this is 3 ኪሎ ግራም። ይሄ ነው በቃ ፍሪ ቦዲ ዲያግራም። so ይሄን ይመስላል። then ፎርሶችን እናሳይ። so እዚህኛው ላይ ወደ ታች የሚጎትተው ፎርስ አለ፣ ግራቪቴሽናል ፎርስ that is weight 1 that is m1 g1 ብለን የምንፈልገው ማለት ነው። then ገመዱ ደግሞ ይይዟል። ወዴት ይጎትቷል? ወደ ላይ። so ወደ ላይ ሲጎትተው ያለ ፎርስ ቴንሽን አለ ወደ ላይ የሚስበው። እዚህኛውም ላይ ተመሳሳይ ነው። ወደ ታች ማን ይስበዋል? ወደ ታች የሚስበው ማን ነው? simply gravitational force አለ weight 2 እንለዋለን። that's m2 g ይሆንላችኋል። ወደ ላይ የሚስበው ደግሞ ቴንሽን ፎርስ አለ ወደ ላይ የሚጎትተው ወደ ላይ ይጎትተዋል ማለት ነው። እንደዚህ ይሆንላችኋል። so አሁን አንድ ፖይንት ሌላ ማስታወስ አለብን። ከዚህ ማስና ከዚህ ማስ ትልቁ ይሄ ማስ ነው። ይሄ ማስ ይበልጣል ማለት ይሄ ወደዚህ ይጎትቷል። so በዚህ በኩል አክሰለሬሽን ወዴት ነው? ወደ ታች ነው። በዚህ በኩል አክሰለሬሽን ወዴት ነው? ወደ ላይ ይሆንላችኋል ማለት ነው። አስተውሉ። ይሄ ወደ ታች አክሰለሬት ያደርጋል። ይሄኛው ይስበዋል። ማሱ ትልቅ ነው ማለት የዚህ ዌይት ስለሚበልጥ ይሄ ወደ ታች ይስበዋል፣ ይሄ ወደ ላይ ይጓዛል። ይሄ ኤቭሪቲንግ ያሳየናል እዚህ ላይ። so አሁን ቴንሽን እና አክሰለሬሽናቸውን ማወቅ አለብን። so ይሄ ሁለቱ ኦብጀክቶች የተያያዙት በአንድ ገመድ ነው። በአንድ ገመድ ከሆነ a1 a2 አንልም። ይሄ አክሰለሬት በሚያደርግበት መጠን ይሄ አክሰለሬት ያደርጋል። ምክንያቱም ገመዱ አንድ ስለሆነ ይሄ የተጎተተውን ያህል ይሄኛው ይፈጥናል። ይሄ የፈጠነበትን ያህል ይሄ እንዲፈጥን ያደርገዋል። ምክንያቱም they are connected with the same string so አክሰለሬሽናቸው the same ነው የሚሆነው ማለት ነው። በአንድ ገመድ ስለተያያዙ obviously ይሄ ሲጎትተው ይሄኛው ይጎትታል ወደ ላይ። so በተመሳሳይ ስፒድ ነው፣ በተመሳሳይ አክሰለሬሽን ነው አክሰለሬት የሚያደርጉት። ሁለቱ አቅጣጫቸው ይለያያል እንጂ so ማግኒቲዩዱ the same ነው እንዳትረሱ። ሁለተኛው ቴንሽን ፎርስ የምንለው ገመዱ ላይ ያለው ፎርስ the same ነው። ገመዱ ላይ ያለው ፎርስ ተመሳሳይ ነው። so ይሄ አንድ ገመድ ነው። አንድ ወጥ ገመድ ከሆነ ሁለት አይነት ፎርስ አይኖረውም ውስጡ።
ሶ ተመሳሳይ ቴንሽን ፎርስ ነው። T1 T2 ማለት አይጠበቅባችሁ ማለት ነው። ሶ እነዚህን ሐሳቦች እንዳትረሱ። ማንኛውም በገመድ የተያያዙ ማሶች ላይ ጥያቄ ሲሰሩ ይህን እንዳትረሱ። በአንድ ገመድ ከተያያዙ የአክሰለሬሽናቸው ማግኒቲዩድ ደሴም ነው ፕላስ ቴንሽን ፎርሱ ደሴም ነው ሲንስ they are connected with the same rod። ሶ እንደዚህ አይነት ጥያቄ ሲሰጥ ታዲያ እንዴት ነው ሶልቭ የምናደርገው የሚለውን እኔ ሶልቭ ለማድረግ እንደዚህ አይነት ጥያቄ ለሁለቱ ማሶች ነጣጥላችሁ ኒውተን ሰከንድ ሎው ኦፍ ሞሽንን አፕላይ ታደርጋላችሁ። ለማስዋን ለማስቱ እያላችሁ ሶ መጀመሪያ እስኪ ፎር ማስ ዋን እንስራ። ለማስዋን ልስራ ለብቻው ፎር ማስ ዋን ለማስ ዋን ለዚህኛው ኦብጀክት ማለት ነው። ሶ እንደምታዩት ወደታች እየወረደ ነው። ኤሌቬተር ላይ ያወራነው ኮንሰፕት ነው እዚህ ጋር አፕላይ የምናደርገው። ሶ ይሄ ወደታች እየወረደ ነው። ወደታች እየወረደ ነው ካልን ሶ ምንድን ነው የምንጠቀመው? ኔት ፎርስ ፎር ዲስ ዋን ኔት ፎርስ ኢኳልስ ማስ ታይምስ አክሰለሬሽን የሚሆነው ሶ ግን ማስ ዋን ይሆናል። አክሰለሬሽኑ ደሴም ነው። ሶ እዚህ ላይ ያለው ኔት ፎርስ ማን ነው? ወደታች ዌይት ዋን ይስበዋል፣ ወደ ላይ ቴንሽን ይጎትቷል። ሶ ወደታች እየወረደ ነው። አክሰለሬሽን ወደታች ፖዚቲቭ አድርገናል። ይሄ ፖዚቲቭ ስላደረኩኝ ወደታች ያለው ፎርስ ፖዚቲቭ ነው። ሶ ምን ይሆንልኛል ማለት ነው? ዌይት ዋን ማይነስ ወደ ላይ ያለው ቴንሽን ፎርስ እኩል ይሆናል ማስ ዋን ታይምስ አክሰለሬሽን እንደዚህ ይሆንልናል ማለት ነው። ሶ ዌይት ዋን ማይነስ ቴንሽን ኢኳልስ ማስ ዋን ታይምስ አክሰለሬሽን ሶ እንደዚህ ይሆንልናል። ሌትስ ሴይ ዲስ ኢዝ ኢኩዌሽን ዋን ብለን እንውሰድ። ይሄ ለኢኩዌሽን ዋን ብለን ይህን ሶልቭ እናደርገው አንችልም፣ ምክንያቱም ቴንሽንም አናውን ነው አክሰለሬሽንም አይታወቅም። ስለዚህ አሲቲስ በዚህ ፎርም ሶልቭ አይደረግም። ሶ እንያዘው ይህን እንደ ኢኩዌሽን ዋን ለማስዋል ደን ቀጥላችሁ ደግሞ ለምን ለማስቱ ትሰራላችሁ? ተመሳሳይ ነገር ኔት ፎርስ ኢኳልስ ቱ ማስ ታይምስ አክሰለሬሽን ብለን እንሰራለን። ኒውተን ሰከንድ ሎው ኦፍ ሞሽንን አፕላይ እናደርጋለን። ተመሳሳይ ነው። ሶ ወዴት እንደሚመራን እናያለን። ማትስ ላይ ሁለት ቫሪያብሎች በአንድ ኢኩዌሽን ሶልቭ ሊደረጉ አይችሉም። ግዴታ ሁለት ቫሪያብል ካለን ሁለት ኢኩዌሽን ሊኖረን ይገባል። ስለዚህ ሁለት ማስቱን ተጠቅመን ደግሞ ሌላ ኢኩዌሽን እንፈልግ። ፎር ማስቱ ምን እንደሚሆን እኔ ለማስቱ ምን እንደሚመስል እኔ ሶ ማስቱ እችትና ሶ ይሄ ኪሎግራም ነው። ሶሪ ይሄ ማስቱ ነው። ሶ ወደታች የሚስበው ፎርስ ደብሊው ቱ ነው። ወደ ላይ የሚስበው ቴንሽን ነው። አሁን አክሰለሬት እያደረገ ያለው ወዴት ነው? ወደ ላይ ነው። ወደ ላይ አክሰለሬት ስለሚያደርግ ወደ ላይ ያለውን ዳይሬክሽን ፖዚቲቭ አድርጋችሁ ስሩ። ስለዚህ ኔት ፎርስ ኢኳልስ ቱ ማስ ቱ ታይምስ አክሰለሬሽን ይሆናል። ሶሪ ወደ ላይ ያለው ፎርስ ፖዚቲቭ አድርጌ ነው ወስዶ በዚህ ጊዜ ሶ ወደ ላይ አክሰለሬት እያደረገ ነው። ወደ ላይ ፖዚቲቭ ነው የምናደርገው። ይሄ ወደ ታች አክሰለሬት ስለሚያደርግ ወደ ታች ፖዚቲቭ አድርገን ነው ነው ለዚህኛው ሶ ይሄ ወደ ላይ ስለሚሄድ ወደ ላይ ፖዚቲቭ አድርገን ነው ሶ ወደ ላይ ያለው ቴንሽን ፎርስ ነው። ሶ ቴንሽን ወደ ታች ደግሞ ዌይት ነው። ዌይት ቱ ነው የምንለው። ይሄ ዌይት ዋን ነው፣ የዚህኛው ዌይት ቱ ኢኳልስ ቱ ማስ ቱ ታይምስ አክሰለሬሽን ይሆናል። ሶ ሌትስ ሴይ ዲስ ኢዝ ኢኩዌሽን ቱ ይሆንላችኋል በቀላሉ። ደን ከዚህ በመቀጠል ሁለቱን ኢኩዌሽኖች ኢዚ ከሀሳብ ላሳያችሁ እንዴት ማጣፋት እንደምንችል። ሌትስ አድ ኢኩዌሽን ዋን ዊዝ ቱ ዊዝ ኢኩዌሽን ቱ እንደምራችሁ። ሁለቱን ኢኩዌሽኖች ሲደምሩ ምን ይሆንላችኋል? ይሄን ታምጡታላችሁ። ዌይት ዋን ማይነስ ቴንሽን ኢኳልስ ቱ ማስ ዋን ታይምስ አክሰለሬሽን። ይሄ ኢኩዌሽን ዋን። ኢኩዌሽን ቱ ደግሞ እዚህ ጋር ላይ ቲ ማይነስ ዌይት ቱ ኢኳልስ ቱ ማስ ቱ ታይምስ አክሰለሬሽን። ሶ ሁለቱን ኢኩዌሽኖች እንደምራቸው በቀላሉ። ስንደምር ምን ይሆንልናል? እዚህ ጋር ማይነስ ቴንሽን፣ እዚህ ጋር ፖዚቲቭ ቴንሽን ነው። ማይነስ ቴንሽን እና ፖዚቲቭ ቴንሽን መጣፋት ይችላል፣ ይጠፋልናል። ሲጠፋ ምን ይቀረኛል? በዚህ በኩል እዚህ ጋር ዌይት ዋን አለኝ፣ ዌይት ዋን። እዚህ ጋር ደግሞ ምን አለኝ? ማይነስ ዌይት ቱ አለኝ። ከኢኳል በስተቀኝ በስተግራ ያሉትን እንደምር ናቸው። ደን በስተቀኝ ያሉትንም እንደምር። ማስ ዋን አክሰለሬሽን ይሆንልኛል። ይሄኛው ፕላስ ማስ ቱ አክሰለሬሽን እንደዚህ እንደምረዋለን ማለት ነው። ደን we just get this equation, another equation አገኘን። ይሄኛውን ኢኩዌሽን ስናገኝ ግን ቴንሽኖቹ የሉም፣ ያለን አክሰለሬሽን ብቻ ነው። አናውን የማናውቀው አክሰለሬሽን ብቻ ነው። ሶ ስራ ቀለለልን ማለት ነው። it's very easy፣ በቀላሉ ሶልቭ ማድረግ ይቻላል። ከዚህ በመቀጠል ሶ ምን ታደርጉታላችሁ? አሁን አክሰለሬሽንን ለመፈለግ ይሄ ዌይት ዋን ማለት m1 g ነው፣ ዌይት ቱ ማለት ደግሞ m2 g ነው። ኢኳልስ ቱ አክሰለሬሽን ኮመን አውጡ። አክሰለሬሽን ኮመን ስትወጡ እዚህ ጋር ምን ይቀራችኋል? ማስ ዋን ፕላስ እዚህ ጋር ምን ይቀረናል? ማስ ቱ ይቀረናል ማለት ነው። እንደዚህ ይሆንልናል። አይ ሆፕ ግልጽ ነው ብዬ ተስፋ አደርጋለሁ። ደን አክሰለሬሽን ለመፈለግ
ምን እናደርጋለን? እችኛዋ መጥፋት አለባት አክሰለሬሽን ብቻዋን ለማስቀረት ኦቨር m1 ፕላስ m2 ኦቨር m1 ፕላስ m2 ይሆንላቸዋል። then ይሄ በዚህ ይጣፋል። ምን ይቀረኛል? አክሰለሬሽን ብቻውን ይመጣልናል። ስለዚህ አክሰለሬሽን እንዴት ይሆንልናል? ማስ 1 ታይምስ g ማይነስ ማስ 2 ታይምስ g ዲቫይድድ ባይ m1 ፕላስ m2 ይሆንልናል። ከዚህ በመቀጠል አክሰለሬሽን ማግኘት very easy ቀላል ነው። ሶ ቁጥሩን እዛው እያባዛው ልተካላችሁ እንዲቀለን ሰዓት 5 ሲባዛ በ10 m1 ታይምስ g ማለት 5 ጊዜ 10 ነው። that's 50 ኒውተን። ሶ 50 ኒውተን ይሄ የዌት 1 ነው የሚገልጽልን። ዌት 2 ደግሞ እንፈልግ 3 ታይምስ 10 30 ኒውተን ይሆንላችኋል። then የሁለቱን የማሶቻቸውን ድምር እንውሰድ። ሁለቱ ሲደመር 8 ኪሎ ግራም ይሆንልኛል። then የላኛው ሲቀናነስ 20 ኒውተን ሲካፈል ለ8 ኪሎ ግራም ይሆናል። ይህን ስታቃልሉት I think 2.5 ይመጣል ሜትር ፐር ሰከንድ ስኩዌር። so this is our acceleration. so አክሰለሬሽንን አወቅን ማለት ነው። so ይሄ በ2.5 ወደ ታች አክሰለሬት ሲያደርግ ይሄ በ2.5 ወደ ላይ አክሰለሬት ያደርጋል። this is their common acceleration. so ሁሌ እንደዚህ አይነት ጥያቄ ሲጠይቅ ቴንሽን አክሰለሬሽን ሲጠይቅ የመጀመሪያው ነገር መስራት ያለባችሁ ፍሪ ቦዲ ዲያግራሙ በደንብ መሳል፣ እያንዳንዱ ፎርስ ኢንዲኬት ማድረግ። then በመቀጠል ምንድነው የምታደርጉት? ለእያንዳንዱ ማስ ኒውተን ሰከንድ ሎው ኦፍ ሞሽን አፕላይ ማድረግ። ላይ ከዚህ ጋር ነው እንዳደረኩት። ይሄው ኒውተን ሰከንድ ሎው ኦፍ ሞሽን እዚህ ጋር ለማስ 1 እዚህ ጋር ለማስ 2 ደግሞ እዚህ ጋር አፕላይ አድርጌያለሁ። then ኢኩዌሽኖችን ሰጠን፣ ሁለት ኢኩዌሽኖች። then ከዛ በመቀጠል ሁለት ቫሪያብል ካለ ሁለቱን ኢኩዌሽን ተጠቅሜ እንዴት አንደኛውን ላጥፋው የሚለውን ማሰብ ነው። then ቴንሽን በቴንሽን አጠፋው እዚህ ጋር ሰርቼው አክሰለሬሽንን ሶልቭ አደረኩ። then ቢ ቴንሽን መፈለግ ቀላል ነው። ከዚህ በመቀጠል ቴንሽን ለመፈለግ either ኢኩዌሽን 1 ወይም ኢኩዌሽን 2 መጠቀም ትችላላችሁ። ለምሳሌ you can use equation 2. let's use equation 2 እንጠቀም። እየፈለጋችሁት የምትጠቀሙ ችግር የለውም። ኢኩዌሽን 2 እንጠቀም። so equation 2 ምንድነው የሚለው? ቴንሽን ማይነስ weight 2 equals to mass 2 times acceleration. so ቴንሽንን ለማግኘት ይሄን ወደዛ እንወስደዋለን። ቴንሽን equals to mass 2 times acceleration plus weight 2 ይሆናል። the same ነው። by the way ይሄኛውንም ብትጠቀሙ ለውጥ የለውም፣ ቼክ ማድረግ ትችላላችሁ። mass 2 times acceleration ማለት m2 times acceleration which means m2 3 ኪሎ ግራም ነው። አክሰለሬሽናችን ያገኘነው ነው 2.5 ሜትር ፐር ሰከንድ ስኩዌር ነው። weight 2 ማለት ደግሞ m2 times this which means 30 ኒውተን ይሆንልናል። then ይሄ ሲባዛ ስንት ይሆንላችኋል? 7.5 I think 15 አንዳለኝ 7.5 ኒውተን ይሆናል። ሲደመር 30 ኒውተን so ሁለቱን ሲደምሯቸው 37.5 ኒውተን ይሆናል። this is the tension force. so ይሄን ኦብጀክት ቴንሽን ወዴት ይስበዋል? በ75 ኒውተን 37.5 ኒውተን። ይሄኛውም ደግሞ ወደ ላይ 37.5 ኒውተን እንደሚሳብ ያሳየናል። ይሄን ይመስላል። I think በደንብ ግልጽ ነው ብዬ አስባለሁ። so በዚህ ቪዲዮ ላይ ምን ሞር ፎከስ አድርገን ያወራነው ኒውተን ሰከንድ ሎው ኦፍ ሞሽን ላይ ነው። ምን እንደሆነ ስሌት አድርገን ዲፋይን አድርገናል በደንብ። then የተለያዩ ኤግዛምፕሎችን አሳይቻችኋለሁ። ሪል ዌይት፣ አፓረንት ዌይት ምን እንደሆነ አወራን። አፓረንት ዌይትለስነስ፣ ሪል ዌይትለስነስ ስንል ምን እንደሆነ በደንብ አወራን። then በመቀጠል ደግሞ ኤሌቬተር ላይ ያሉ ፕሮብለሞችን እንዴት ሶልቭ እንደምታደርጉ አሳይቻለሁ። እዚህ ጋር ሁለት ኤግዛምፕሎችን አሳይቻችኋለሁ። so በዚህ ዙሪያ ላይ ጥያቄ ካላችሁ መጠየቅ ትችላላችሁ። ኦኬ የዛሬን ቪዲዮ ከማጠናቀቅ በፊት ሁለት ጥያቄ ለእናንተ እዚህ ጋር አስቀምጬላችኋለሁ። so the first question says an unknown force F when exerted on a mass m1 produce an acceleration of 6 meters per second square. የሆነ የማይታወቅ ፎርስ የሆነ m1 ላይ ኤግዘርት ሲደረግ 6 meters per second square ፈጠረ እዚህኛው ኦብጀክት ላይ። እንዲሁም ራሱ the same force acts on the second mass m2 ራሱ ይሄ ፎርስ ደግሞ ሌላ ማስ ላይ m2 ላይ ኤግዘርት ሲደረግ it produce another acceleration 18 meters per second square 18 meters per second square ቢፈጠር what acceleration would be the same force yield when the masses are combined together? አሁን እንደዚህ ያስቡት። የመጀመሪያው ማስ ላይ ያ ፎርስ ኤግዘርት ሲደረግ 6 ፈጠረ። ሁለተኛው ማስ ላይ ደግሞ ራሱ ያ ፎርስ ኤግዘርት ሲደረግ 18 ሜትር ፐር ሰከንድ ስኩዌር ፈጠረ። አሁን ጥያቄው ምንድነው? እነዚህ ሁለቱ ማሶች አንድ ላይ ቢቀመጡና ራሱ ተመሳሳይ ፎርስ ኤግዘርት ቢደረግባቸው በምን ያህል አክሰለሬት ማድረግ ይችላሉ? that's the question. so አዲሱ አክሰለሬሽን ምን ያህል ይሆናል ሁለቱ ማሶች አንድ ላይ ቢሆኑ? ይሄ አንደኛው ነው። አስተውላችሁ በተለያየ ኮንሰፕት ተጠቅማችሁ ሶልቭ ለማድረግ ሞክሩ። ሁለተኛው ጥያቄ ደግሞ ምንድነው የሚለው? a 5 kg block is attached to a 4 kg body.
as shown in the figure. If the system is frictionless, find the acceleration and the tension force. ይሄኛው ኒውተን ሰከንድ ሎው ኦፍ ሞሽን ለእያንዳንዱ ማስ ተጠቅማችሁ የሚሰሩበት ነው የሚሆነው። ይሄን ለምሳሌ ማስ 1 በሉት፣ ይሄን ማስ 2 ማለት ትችላላችሁ። ይሄ ዲያግራም ላይ እንደምታዩት ፍሪክሽንለስ ነው ሲስተሙ። ምንም አይነት በሰርፌሱ መካከል ፍሪክሽን የለም። በገመድ ተያይዘዋል እንደዚህ ሁለቱ። የዚህኛው ማስ 5 ሲሆን የዚህኛው 4 ኪሎ ግራም ነው። የእነዚህ አክሰለሬሽን እና ቴንሽን ፎርስ ፈልጉ ነው የተባላችሁት። እነዚህ ሁለቱን ጥያቄዎች ሞክሯቸው፣ መልሳችሁን ኮሜንትስ ላይ ጻፉልኝ። እንዲሁም ቴሌግራም ቻናሉን ጆይን ብላችሁ ብዙ ጥያቄዎች መስራት ትችላላችሁ። የቴሌግራሙን ሊንክ የመጀመሪያው ኮሜንት ላይ አስቀምጥላችኋለሁ። ብዙ ጥያቄዎችን ከዛ ላይ ማግኘት ትችላላችሁ። በደንብ ፕራክቲስ ታደርጉበታላችሁ በዛው። የዛሬ ቪዲዮ ይሄን ይመስል ነበረ። በቀጣይ ቪዲዮ ስለ ፍሪክሽናል ፎርስ በደንብ ከብዙ ኤግዛምፕሎች ጋር በደንብ እንገናኛለን። ከመጨረሳችን በፊት ለቻናሉ አዲስ የሆናችሁ ቻናሉን ሰብስክራይብ በማድረግ እንዲሁም ለጓደኞቻችሁ ሼር ማድረግን እንዳትረሱ። ስለነበረን ጊዜ አመሰግናለሁ። መልካም ጊዜ፣ መልካም ቆይታ ይሁንላችሁ።